ተቋርጧል አልቋል እንደምን መለከተው ፕሮጀክቱን አጠናቀውታል ምን ያህል ተቋራጮች ውስጥ ገብተው ስራ ላይ ነበሩ ሜዳም የተፈሰነች የማስተካከል ስራ እንደሰራ ጥሎ ነው የጠፋው ከጀርባችን ስለሚገኘው የሁለት በአንድ ሜዳ የሚያወራ ሰነድ ነው እና የውሳኔ ሐሳብ ነበር በዛ ጊዜ ላይ የምናቀርብ የነበረው ኃላፊነትንም ተጠያቂነትንም እኩል ነው ከዛ ሼር ያደረጉ እንደ ግለሰብ መንገድ ይወርፉ ሁለት አይተቋረጠባቸው የግንባታ ፕሮጀክቶች በተቋራጮች በማህበራት እጅ ያለ ከ200 ሚሊዮን ብር በላይ አለኝ ይላል የከተማ አስተዳደሩ ምን ያህል ክሶች ተመሰረቱ 19 የሚሆኑ መዛግብት የሚያጋሉ ክስ ለመመስረት የሚያስችል በቂ ሰነድ አላገኘሁም ፋይል አደራጅተን ነው የምንሄደው ውላል ክስ መመስረት የሚያስችል ፋይል ያገኘነው ለጊዜው ሰባት በመጀመሪያ የማስረጃ ምዘና ማካሄድ አለብን እንደ አቃቤ ህግ ማለት ነው ወደ መንግስት አካውንት ምን ያህል ገንዘብ አስመለሳችሁ በዛ ደረጃ የተመለሰ ገንዘብ የለም የተመለሰ ገንዘብ አለ አሁን በእናንተ እስከማገው የለም ምን ነው ማሽን እሱን ወረሳችሁ ከተቋረጡት ፕሮጀክቶች የጋራንቲ ግዛቸውን ማለት ምን እንጠብቅ የማን ሐላፊነት ነው ለባለሙያ ሐላፊ መጠየቅ የለበትም ሳይጠየቅ የሚቀር ማንንም ግለሰብ የለም